የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ በወቅታዊ የሀገሪቱ ጉዳይና አሸባሪው የህወሃት ኃይል የተጓዘበትን ሂደት እንዲሁም ያደረሳቸውን በደሎች አስመልክቶ ከኦሮሚያ ብሮድካስቲንግ ኔትዎርክ ጋር ቆይታ አድርገዋል። በቆይታቸውም አሸባሪው ኃይል ከስሪቱ ጀምሮ ከኔ ውጪ በሚል አስተሳሰብ የታጠረ ስለመሆኑ አንስተዋል። ትልቁ መሰረቱ ከኔ ውጪ የሚል አመለካከት ያለው ነው። ራሱን የመጨረሻው አማራጭ አድርጎ የሚወስድ በዛ አስተሳሰብ የተቃኘ ድርጅት ነው። ይሄን ማከለ አድርጎም በትግራይ የነበሩትን ከትግራይ ህዝብ የወጡ ሌሎች ፓርቲዎችን በማጥፋት ነው ስራውን የጀመረው። እነሱ ብቻ እና ኢዲዩ ሌሎችንም ፓርቲዎች ያጠፋ እዛ አካባቢ ምንም አይነት አማራጭ ሌላ ድምጽ እንዳይኖር አድርጎ ከደርግ በፊት እነሱን በማጥፋት አማራጭ ሐሳቦችን በመግደል የተነሳ ድርጅት ነው። ከ17 አመታት የጫካ ቆይታው በኋላም በስልጣን ዘመኑ በኢትዮጵያ ላይ ያልፈጸመው በደልና ግፍ የለም የሚሉት አቶ ሽመልስ ኢትዮጵያዊነትን በመከፋፈል ብሄር ብሄረሰቦች የጋራ እሴቶቻቸውን እንዳይገነቡና በጥርጣሬ እንዲተያዩ ሲያደርግ ቆይቷል። ባለፉት 17 አመታት ኢትዮጵያኖች ላይ አስከፊ ጉዳት ፈጽሟል። የመጀመሪያውና ትልቁ ነገር ያደረገው መከፋፈል። ኢትዮጵያ ከተነከረች ህወሃት ቦታ የለው። የደከመች ኢትዮጵያ ነው የሚፈልገው። የደከመች ኢትዮጵያን ሁሉ ለማድረግ ደግሞ በደንብ አቅዶ አስቦበት ነው ሲሰራ የቆየው። ይሄ ሲሰራ አንደኛ በብሔርና በብሔሮች መካከል መጠራጠር እንዲፈጠር፣ መጓተት እንዲፈጠር፣ አንዱ አንዱን በበደል እንዲመለከት ይህንን ማዕከል አድርጎ ነው አንደኛ የሰራው። ይህ አሸባሪ ኃይል የህዝብ ጋሻና መከታ ከመሆን ይልቅ የተሻለ ሐሳብና አማራጭ ይዞ የሚሞግቱትን ኢትዮጵያውያን ከሰባዊነትና ከሞራል ባፈነገጠ ሲገርፍ ብሎም ሲገድል የቆየበት አይነተኛ ተግባሩ ስለመሆኑም አቶ ሽመልስ አንስተዋል። ምን ሲያደርግ ነው የኖረው? ሲያስር፣ ሲገል፣ እግር ሲቆርጥ፣ ከሰማይ በታች ያሉትን በደሎች ሁሉ በኢትዮጵያውያኖች ላይ ሲፈጽም ነው ተነገ የኖረው ማለት ነው። ከዚህ ረገድ ስናይ ለምሳሌ በክልላችን ወጣቶችን በስናይፐር እየጨፈጨፈ ቄሮን፣ ቀሬን፣ በሌሎች ክልሎችም ያሉ ወጣቶችን ከመጀመሪያው ከ83 ጀምሮ በአፉ ህዝባዊ ነኝ እያለ በተግባር ግን እሱን የሚጻረሩ ኃይሎችን ሁሉ እየገደለ እያሰረ እያጠፋ ነው ሲኖር የነበረው። ኢትዮጵያኖችን ለስደት ዳርጓል። በበረሃዎች ውስጥ እንዲያልቁ ኢትዮጵያኖችን አድርጓል። የኢትዮጵያን ተቋማት በራሱ ልክ በመስፋት ዘረፋንና ሙስናን በማስፋፋት ኢትዮጵያን በድህነት ውስጥ እንዲያልፉ ማድረጉም በ27 ዓመታት የፈጸመው የኢኮኖሚ አሻጥር ማሳየው ነው። እንደ ሽመልስ አብዲሳ ገለጻ የኢኮኖሚያዊ ማህበራዊ ቀውሶችን አስከትሏል። ኢኮኖሚው እንዳያድግ አጠቃላይ የሚቀርጻቸው ፖሊሲዎችና ስትራቴጂዎቹ ለሌብነት እንዲመቹ አድርጎ ነው። የኢትዮጵያ ኤክስፖርት ማደግ አልቻለም። የኢትዮጵያ ግብርና ማደግ አልቻለም። በምግብ ራሳችንን መቻል አልቻለም። እነሱ ግን የራሳቸውን ፍላጎት እያሳኩ የሄዱበት መንገድ ነው የነበረው ማለት ነው። ይህም በማድረግ ኢኮኖሚው በአረንቋ ውስጥ እንዲቆይ አድርጓል። በድህነት ውስጥ እንድንቆይ አድርጓል። ይህም በማድረግ በከፍተኛ ደረጃ ድህነት ስር እንዲሰድ አድርጓል። ስራ ይህ አሸባሪው ኃይል በመከላከያ ሰራዊት ያደረሰውን ጥቃት ተከትሎ የፌዴራል መንግስቱ በአካሄደው የህግ ማስከበር ዘመቻ ወቅትም ለትግራይ ህዝብ የሰብአዊና የእርዳታ ድጋፍ ተደራሽ እንዲሆን ለማድረግ የኦሮሚያ ክልልም በገንዘብና በአይነት የድርሻውን መወጣቱን ርዕሰ መስተዳድሩ በቆይታቸው አንስተዋል።